እንግዲህ አሁንም ስለ ኢኩዌሽንዎች ነው የምናወራው ስለ ቫሪያብሎች ነው የምናወራው እና አሁን ምንድነው እንደምታዩት ይሄ ሚዛን በግራም በቀኝም ያሉት ቁሶች ክብደታቸው እኩል ስለሆነ የተንጋደደ ነገር የለም ሚዛናዊ ነው እኩል ናቸው ማለት ነው ስለዚህ በግራ ያለው ያሉት ነገሮች እነዚህ እና በቀኝ በኩል ያሉት ነገሮች እነዚህ እኩል ናቸው ማለት ነው አሁን የተጠየቀው ጥያቄ ምንድነው ይሄ የመጀመሪያው ይሄ ከላይ ያለው ሳጥን x ነው ክብደቱ ክብደቱን አላወቀነውም x ብለናል ይሄኛውም x ነው ክብደቱ ይሄኛውም x ነው ክብደቱ አንድ ላይ የነዚህ ክብደት ከነዚህ ክብደት ጋራ እኩል ነው ግን እኛ የተጠየቀው እቺ አንዷ የዚች አንዷ x የዚች አንዷ ሳጥን ክብደት ዋጋ ምንድነው የዚህ ክብደት ምንድነው ይሄ ስንት ኪሎ ነው እቺ x ማለት ስንት ኪሎ ናት አሁን 3ቱ በጠቅላላ ያው 1 2 3 4 5 6 7 8 9 9 ኪሎ ናቸው ምክንያቱም ያንዳንዱ ይሄ አንዳንድ ኪሎ ነው ግን እኛ ማወቅ የፈለግነው ይሄ የአንዷ x ዋጋ ስንት ናት አሁን ይሄንን ለማወቅ ምን አልባት እናንተ ስታስቡት ኦ እቺን አንዷ ብቻ ከሆነች ምን ፈልጋት ለምን እነዚህን ከስር ያሉትን ለምን እነዚህን አናወጣቸው ይህንን ካወጣን የዚህ የሚቀረው ከዚህ ጋር እኩል ይሆንልናል እና ይህንን ማወቅ እንችላለን የዚህን የአንዷን ክብደት ማወቅ እንችላለን የአንዷን ኤክስ ክብደት ማወቅ እንችላለን ብላችሁ ሊሆን ይችላል ግን ይሄ ትክክለኛ አስተሳሰብ አይደለም ምክንያቱም ይህንን ካወጣ ነው ምንድን ነው የሚፈጠረው እነዚህን ሁለት ማለት እነዚህን ሁለት ኤክሶች ካወጣ ናቸው እኮ የዚህና የዚህ ክብደት እኩል አይሆንም ማለት ነው ይሄ ይከብድ ይሄ እንጋደዳል ማለት ነው እና ዝም ብላችሁ ወይም ከዚ 1 2 3 እናውጣ ብላችሁ ከሆነ እንዴ ይሄ 2 እናውጣ 3 እናውጣ እንዴት እናቃለን የምናውቀው ነገር የለም ስለዚህ ይሄንን ጥያቄ ለመመለስ ምንድነው ምን ማድረግ ያለብን አሁን ምንድነው ማድረግ ያለብን እቺ x እኮ የዚህ በግራ በኩል ካሉት ነገሮች 1 3ኛ ናት አይደለም ለም 3 ነገሮች አሉ 1 3ኛው እቺኛው አናት ስለዚህ የዚህ 1 3ኛ x ከሆነ የዚህም 1 3ኛ x ከx ጋር እኩል መሆን አለበት ስለዚህ ምንድነው ማድረግ ምን ይችላል ከዚህ እቺን 1 3ኛውን ብቻ እንወስዳለን ከቀኝ በኩልም 1 3ኛዎቹን እንወስዳለን ማለት ነው ይህንን አንድ ሶስተኛውን መውሰድ ከፈለግን ምንድን ነው የምናደርገው? ስለዚህ አሁን እዚህ ጋር ሶስት ቁሶች አሉን፣ ሶስት ኤክሶች አሉን። የዚህ ሶስት ኤክሶች አንድ ሶስተኛ ማለት ይሄ ሶስት ሲባዛ በአንድ ሶስተኛ አንድ ኤክስ ናት። ስለዚህ እቺ አንድ ኤክስን ለማግኘት ይህንን በአንድ ሶስተኛ አባዛን ማለት ነው። ስለዚህ ይሄንን በአንድ ሶስተኛ ካባዛን x ይሰጠናል ስለዚህ እቺን x ለጻፋት ስለዚህ በቀኝ በኩል ያደረግነውን ማለት በግራ በኩል ያደረግነውን በቀኝ በኩል ማድረግ አለብን አለበለዚያ እኩል ይሆናል የምትለዋን እኩል ይሆናል የምትለዋን ምልክት መጠቀም አንችልም ለምን እኩል አይሆኑማ ስለዚህ ቀኝም በቀኝ በግራም በቀኝም ያሉትን ነገሮች እኩል ለማድረግ እዚ በአንድ ሶስተኛ ስላባዛን አባስተንም x ስላገኘን እዚም ደግሞ በቀኝ በኩል ደግሞ በአንድ ሶስተኛ ማባዛት አለብን ማለት ነው አሁን በአንድ ሶስተኛ ስናባዛ ምንድነው የሚሆነው እንግዲህ እዚ ጋር ስንታለን 1 2 3 4 5 6 7 8 9 9 ኪሎ አለን እዚ ላይ ከ9 ኪሎ ላይ 9 ኪሎን በአንድ ሶስተኛ ስናባዛው እዚህ ጋር ልጻፈው 9 ኪሎን በአንድ ሶስተኛ ስናባዛው ማለትም አንድ ሶስተኛዎቹን ብቻ ነው የምንፈልገው ማለት ነው የሚቀረን 3 ነው ማለት ነው ስለዚህ ሁለት ሶስተኛዎቹን ሁላ እናወጣለን ማለት ነው ስለዚህ እነዚህን ሶስቱን አስቀርተን እነዚህን ሁላ ብናወጣ በሌላ ቀለም ልቸክችክ እነዚህን ሁላ ብናወጣ እና 3 ነው የሚቀረን ማለት ነው ስለዚህ እነዚህንም አውጥተናቸዋል ስለዚህ x እኩል ይሆናል ከምን ጋር እኩል ይሆናል x ከ3 ስለዚህ አንዷ የአንዷ ሳጥን ዋጋ ወይም የአንዷ ሳጥን ክብደት 3 ኪሎ ነው ማለት ነው